በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንኳን ለእመቤታችን ለቅድስት ድንግል ማርያም የእርገቷ በዓል በሰላም በጤና አደረሰ። ምስክርነት ለመስጠት ነበረ። በቅድሚያ አንድ ወንድሜ ያየውን ህልም ልናገርና ወደ ራሴ እመጣለሁ። ህልሙም እንደዚህ ነበረ። ቤተ መንግስት ውስጥ ንጉስ ኃይለ ሥላሴና አብይ አህመድ ግራና ቀኝ ቆመው ቤተ መንግስቱ ጭልምልም ብሎ ያይ ነበር ወንድሜና፣ እሱም እዛ ቤተ መንግስቱ ውስጥ ነው ቆሞ የሚያያቸው። ኃይለ ሥላሴ በጣም እየደከሙ እየተጨነቁ ውስጣቸው የሆነ ህመም እንዳለ ያስታወቀ ነበር ፊታቸው። እና እየደከሙ መጨረሻ ላይ ከአፋቸው በጣም ይዘገንን በጣም ያስፈራ አውሬ ይወጣል። ልክ ከአፋቸው በወጣ ቅስፈት እሳቸው ሙሉ ሰውነታቸው ጥቁቁር ብሎ ያ ወዘና ሁሉ ጠፍቶ መሬት ላይ በጉልበታቸው ውድቅ ብሎ በዛው ይቀራሉ ደርቀው። ከዛ ያ ከአፋቸው የወጣውን አውሬ አብይ አህመድ ተንበርክኮ ይቀበለዋል። እንደገና ሌሎችም አውሬዎች ወደ እሱ ይገባሉ ወደ ውስጡ። ከዛ ወንድሜን ሲያዩት በድንጋጤ እሱ ሊወጣ ሊያመልጥ ሲል ሁሉም ቤተ መንግስት ውስጥ ያለው በሮች ተዘግተዋል። ከዛ በምን ላምልጥ ብሎ ድንግጥ ብሎ እያሰበ እያለ ቀና ሲል ትንሽዬ መስኮት አለ። በዛሽ መስኮት ተንጠልጥሎ አውሬዎቹ ካሁን ባልኝ ብሎ ይወጣል። ልክ ወጥቶ ሲያይ እነዛ አውሬዎች ወደ ውጪ መውጣት አይችሉም፣ እዛው ቤተ መንግስት ውስጥ ናቸው። ወደ ውጪ ወጥተው ሰውን አያጠቁም፣ እዛው ቤተ መንግስት ውስጥ ነበሩ። እና ይህንን ይመስላል ያየው ህልም። ወደ ራሴ ስመጣ አንድ የማውቃት እህቴ ከኢትዮጵያ ዓለም ብርሃን ቤተሰብ ራሷን ያገለለች ነበረች። እና መናገሻ መድኃኔዓለም ጋር ይመስለኛል ጥጉ ላይ በጣም የሚያማምሩ ትላልቅ እጽዋቶች ነበሩ። እና ከሩቁኝ እሱን የምመለከት ይመስለኛል በጣም ነው የሚያምሩት። ከዛ እሱን ትኩር ብዬ እያየው ከመቅስበት እነዛ ወደ ትላልቅ ግዙፍ አካል ይቀያየራሉ። ከዛ ጥግ ጥግ ያሉትን ቤቶች፣ ሰዎች ከስሩ ከአፈሩ ስር እስከ አፈሩ እየነቀሉ ወደ አፋቸው ይከቷቸዋል። ምንም ያስቀሩት ነገር የለም። ከዛ ምድሪቷ ወዲያውኑ ወደ ጨለማነት ትለወጣለች። ከዛ ያገኙትን ሰው ሁሉ ወደ አፋቸው ነው የሚያስገቡት። እዛ እኔና እህቴ ለማምለጥ እየሮጥን አንድ ቤት እናገኛለን። እዛ ቤት ውስጥ ሩጠን እንገባለን። ስንገባ ከኢትዮጵያ ዓለም ብርሃን ቤተሰብ ራሷን ያገለለችው ልጅ እስከ ልጆቿ ቁም አገኛታለሁ እዚህ ውስጥ፣ እሷም ለመደበቅ ለመሸሸግ ማለት ነው። ከዛ እሷን እያየው እያለ ወዲያውኑ ከኋላ ከሷ ኋላ ይመጣሉ እነዛ አውሬዎች ማለት ነው። ከዛ ግማሹ በሷ በኩል በሷ ኋላ፣ ግማሹ በእኛ በኩል ይመጣሉ። ልክ በእኛ በኩል ሲመጡ የኢትዮጵያ ዓለም ብርሃን የቃል ኪዳን ቃሉን በመታወቂያ ሳይዝ አሰርቼ ነበር፣ እሱን አውጥቼ አሳያቸዋለሁኝ። ከዛ ያ የኢትዮጵያ ዓለም ብርሃን የቃል ኪዳን ምልክቱ ወደ ብርሃንነት ይለወጥና አይናቸውን ማየት እስከሚያቅታቸው እኛን ይሸሹኛል፣ እኔና እህቴን ማለት ነው። ከዛ እሷን ግን አንቺ ከሃዲ ነሽ፣ ለምን ወጣሽ? ቅድሚያ ባትወጪ ነበረ እና ከሃዲ ነሽ፣ መልካም እድል ገጥሞሽ ራስሽ አበላሸሽ እያሉ እስከ ልጆቿ እነሱን ዋጧት ማለት ነው። የመጀመሪያ ህልሜ ይህንን ነበር ያየሁት። ሁለተኛ ህልሜ ብዙ ሰው በተሰበሰበበት ያለው ይመስለኛል እና ሰው ግማሹ ነጠላ ዘቅዝቋል፣ ግማሹ ነጭ ልብስ ለብሰዋል፣ ግማሹ ዝንጉርጉር፣ ብዙ አይነት ልብስ የለበሱ ነበሩ። መሀል ላይ ቁሜ ምን እንደማድረግ አላቅም፣ ግን ቁሜ ያለው። ከዛ ወዲያውኑ ሙስሊሞች
ይመጣሉ ቆባቸው እንዳረጉ የነሱ ማለት ነው እና መሪ ያላቸው መሪው ምን ይላል አንድ ሰው እንዳታስቀሩ ሁሉንም ቀልታችሁ በተለይ በተለይ ክር ያረጉትን ማተብ ያረጉትን ክርስቲያን የሚሉትን እንዳታስቀሩ ብሎ ተከታዮቹን ያዛቸዋል ከዛ በትላልቅዬ ሰይፍ ሁሉንም አንገት አንገታቸውን እየቀሉ አንገት አንገታቸውን እየቀሉ ይጠሏቸዋል ልክ እኔ ጋር ሲደርሱ የቃል ኪዳን ምልክቱን አውጥቼ ሳሳያቸው ምንም አያረጉኝም ምንም አይሉኝም ብቻ ግን ያ የቃል ኪዳን ምልክቱ በብርሃን እንደ ብርሃን ያበራል እና አይናቸውን አሁንም ይጋረዳቸዋል ከዛ እየፈሩ እየተንቀጠቀጡ እኔን ይሸሹኛል ሌሎቹን ግን አንድም ሳያስቀሩ አንገታቸውን በሰይፍ ይቀላቸዋል በዛ ምክንያት በቃል ኪዳኑ ምክንያት ከዛ አደጋ ሶጣ አይቻለሁ ሌላው ህልሜ ከዚህ ጋር ተመሳሳይ ነው ጫካ ውስጥ እንደ መዝናኛ አይነት ቦታ መናፈሻ ቦታ ያለን የሚመስለኝ አንድ ከማላቀው ሰውዬ ጋር እና ከሩቅ ሰው ሁሉ እየተረበሸ አለሁ እየተሯሯጠ አለሁ ከዛ ምን ተፈጥሮ ነው እያልኩኝ ስመለከት አሁንም ሙስሊሞች ይመስሉኛል ሰይፍ ሰፋቸውን ይዘው ሰውን አያስቀሩም ምንም ካለ ርህራሄ ህፃኑንም እናቱንም አባቱንም ሁሉም እየገደሉ ይመጣሉ ልክ ወደኛ ሊደርሱ ሲል አጠገቤ የነበረው ሰውዬ ጥንነት እየጸድ ነበሩና ከሱ ስር ይደብቀኛል እኔን ማለት ነው እሱም ራሱ ይደብቃልና ሰውየው እኛ እናያለን የሚገለውን ሰውዬ ወደኛ ሲመጣ እሱ ግን አያየንም እዛ ወደዛ ይሄዳል እኛን ጥሎን በቃ አሁን የቀረሰው የለም ብሎ ይሄዳል ነገር ግን በ12 በ13 እድሜ ያሉትን ህፃናት ይሰበስብና ምግብ እንዲሰሩላቸው በግዴታ ያዛቸዋል እኔ በምን ምክንያት እንደሆነ አላቅም ወደ እነሱ ህፃናቶችን ወደ ሰበሰቡበት ካምፕ ውስጥ ገባለሁ ነገር ግን ስገባ ማንም ሰው እኔን አይነካኝም ማንም ሰው አይጠጋኝም ግን ህፃናቶቹ እባክሽ አድኝ ነው እባክሽ ከዚህ ወጥመድ አውጪን እያሉ ሁሉም ጋር እንድመጣ ይጎትቱኛል ቀጥ ብዬ የምሄደው እኔ ሐላፊው ጋር ነው ሐላፊው ጋር በንዴት ተነስቶ እሷ ማናት እኔን ምደፍረኝ ብሎ እንደዚህ እሱን ሰይፉን አውጥቶ ሊመታኝ ሲል የቃል ኪዳን ምልክቱን ሳሳየው አይኑን ይጋርዳል ይፈራል ይንቀጠቀጣል ከዛ ከተከታዮቹ ጋር እች ልጅ ምንድን የያዘችው ነገር ግን እንዳትነኳት ግን ምንድን የያዘችው ኃይል ያለው ነገር የሚያቃጥል ነገር ምንድን የያዘችው ይላል እና አሁንም እንደዛ በዚህ መንገድ በቃል ኪዳኑ ምልክት ስደና ይቻለሁ አሁን በቅርቡ ያየሁት የመቤታችን ጾም ሊፈታ 2 ቀን ሲቀረው ጨለማ ቦታ ሰማዩ ጨልሞ ነበርና ከእናቴ ጋር ቆመን እናቴ ስልክ ታናግራለች እኔ ደግሞ ሰማዩን ትኩር ብዬ እያየሁኝ ጨረቃዋ ሳይዟን እየጨመረች ብርሃኗንም በጣም እየጨመረች የእመቤታችን እስከ ልጇ ያለው ምስል በጣም ጎልቶ ዓለም ላይ የሚታይ ይመስለኛል በጣም በሚያምር ሁኔታ በጣም ከዛ በጣም ተደነቄ ስልኬን አንስቼ ሁሉ ፎቶ አነሳለሁ እናቴን እይብላት ለማየት ፈቃደኛ አልሆነችም ምንምም አይመስላትም እኔ በጣም ተደንቄ ያየው የእመቤታችን ስዕልን በጣም የደመቀ ይመጣል የጨረቃው መጠኗ በጣም እየጨመረ ይመጣል ከዛ እየጨመረ የሆነ ሳለ ቀስተ ደመና ከብብ ያረጋታል ከዛ ትኩር ብዬ ያንን ሳይ የኢትዮጵያ ቀስተ ደመና ቀስተ ባንዲራ አረንጓዴ ቢጫ ቀይ ዙሪያን ከብብ አርቆ ዓለም ላይ የሚታይ ይመስለኛል በጣም የደነቀኝ ከዛ ህልሜ በነነላለሁ እና ይሄንን ህልም አይቻለሁ ሌላው ከተደረገልኝ ድንቅ ተአምር በግንቦት 28
ሰውነቴን ሙሉ ለሙሉ ሽፍ ብሎብኝ በጣም ያቃጠለ እንቅልፍ የሚነሳ ምግብ ማስበላ ህመም ይዞኝ ነበር። ሆስፒታል ሄጄ ስታይ የምግብ አላርጂክ ናሉኝ። እኔ ግን እንደዛ አላስብም ያው ፈተና ነው ብዬ ነው ማስበው። እና በጣም ነው የሚያቃጠለው እንቅልፍ አስተኛኝ ሰውነቴን አንድ ነገር ሲነካኝ ልብስም ሲነካኝ ያቃጠለኛል ፊቴን ሁሉ ነገር ነው ውርርር ያረገኝ ማለት ነው። እና በጣም ነው የሚያመው በጣም ነው የሚያሰቃየው። ከዛ የተሰጠኝን መድኃኒትና ክሬሙን ስቀባ ጭራሽ እየባሰብኝ መጣ። ህመሙም ሽፍ ማለቱም መቅላቱም የፊቴ ቅርጹ ላይ እየተቀየረ መጣ። ከዛ በጣም ጨነቀኝና እመቤቴ ወላዲተ አምላክን ለመንኳት። ከዛ በቃል ኪዳን ምልክቱ ሰውነቴን ሙሉ ለሙሉ ዳበስኩት። ከዛ የዛን ቀን እንቅልፍ ማወስደኝ የተረጋጋ እንቅልፍ ሰላም ያለው እንቅልፍ ወስዶኝ አደረ። ከዛ በሶስት ቀኑ ሙሉ ለሙሉ ከህመሜ ዳንኩኝ። በሳምንቱ ደግሞ ከዚህ ከጡብ ነገር ከሚያረገኝ ነገር በጠቅላላ አንድ ምልክትም ሳያስቀር ዳንኩኝ። ክብር ለመቤታችን ለቅድስት ድንግል ማርያም እስከ ልጇ ይሁን አዳነችኝ። እና ውድ የኢትዮጵያ ዓለም ብርሃን ቤተሰቦች በእምነታችን እንጽና። እንኳን ከምናየው ከሚያስጨንቀን ነገር ሁሉ ቀርቶ ከማናየው ፈተና ጌታ ኢየሱስ ክርስቶስ ይጠብቀናል እና በእምነት እንጽና እላለሁ። አመሰግናለሁ።